አሶስተኛ ጊዜ የሚከበረው የቤር ቤረሰቦች በዓልን ምክንያት በማድረግ የጨፌ ኦሮሚያ ሲምፖዚየም አካሂዷል። ሲምፖዚየሙ የተዘጋጀው የኢትዮጵያ አንድነት በብዝሃነት ደመቀ በሚል መሪ ቃል ሲሆን ለውይይትም ይረዳ ዘንድ ወቅታዊ ጉዳይ ዙሪያ የመነሻ ጽሑፍ ቀርቧል። በጽሑፉ በዋናነት የህዝብ ለህዝብ ግንኙነት እንዲጠናከር ምን መደረግ አለበት፣ መቻቻል፣ ብዝሃነት እንዲሁም እርቅ ለአንድ ሀገር ሰላምና እድገት ወሳኝነት እንዳለው ተነስቷል። ሳብኒቶኮ ዮኪን ሃዋሲ እዶቶ ኩጅራቱ አንድ ህዝብ በአንድ አካባቢ ሲኖር መቻቻል አለበት። በቋንቋ፣ በባህል፣ በሃይማኖትና በመሳሰሉት መከባበር አለበት። መቻቻል ከሌለ ሰላም የለም። ሰላም ከሌለ የአንድ ሀገር ልማትና እድገት አይታሰብም። ስለዚህ መቻቻል ከሁሉም ህዝብ የሚጠበቅ መሆኑን ከጽሑፉ መረዳት ይቻላል። ተሳታፊዎችም በቀረቡት ርዕሶች ላይ ሀሳብ በማንሳት ተወያይተዋል። የብሔር ብሔረሰቦችን በዓል ከማክበር ባለፈ በመቻቻልና በመከባበር እንዲሁም ሰላምን በማምጣት ረገድ ከሁላችንም ይጠበቃል ብለዋል። ማክበር አንዱ ነው። ኢትዮጵያ ህዝብ በደስታ በአንድነት በአንድ ድምጽ ስለ ኢትዮጵያ መናገር መቻሉ ለየት የሚያደርገው ይመስለኛል። ሙስሊም፣ ክርስቲያን፣ ሌላው እምነት ሳንል አብረን ነው ተቻችለን ስንኖር የነበረውና ይህን ነገር ለማስቀጠል ፈራ እግዚአብሔርን ይዞ ሰላሙን ማስቀጠል መቻል አለበት። አብሮነታችን ተደምረን መኖራችን የሚያጣላው ሰው ነው እንጂ ብሔር አይጣለም በፍጹም። መች ተጣላ? በከተማ ውስጥ አብሮ ነው ያለው፣ በገጠር አብሮ ነው ያለው፣ እድሩ አብሮ ነው፣ ለቅሶ አለው። የከሌ ለቅሶ ነው ብሎ አይቀር፣ የከሌ እድር ነው ብሎ አይቀር። ብሔሩ ምን ሆነ? የሚያጣላ ሰው ማረፍ አለበት። በጋራ እንድኖ እግዚአብሔር አሳምሮ አንድ ላይ ፈጥሯቸዋል እኮ። ለምንድን ነው ዛሬ ቀደም ሲል አብሮ ተስማምቶ እየኖሩ ምንም ሳይነካኩ እንደፈለጉት ማንኛውንም ሀብትም እየተሰጣጡ በአማችነት በጋብቻ በአምቻ እየተሳሰሩ የኖሩት ዛሬ ለምንድን ነው እንደዚህ የሚሆኑት? በሌላ እጅ እንደመጣባቸው ማወቅ አለባቸው። ያንም ማስወገድ አለባቸው ነው። የጨፌ ኦሮሚያ አፈ ጉባኤ ወይዘሮ ሎሚ በዶ ይህ በዓል ሲከበር ብዝሃነትን የሚያጠናክሩ እሴቶችን በመጠበቅና ወቅታዊ ጉዳዮች ላይ በማተኮር መሆን አለበት ብለዋል። ብዝሃነታችንን የበለጠ የሚያጠናክሩ ከዛ ሀገራዊ አንድነታችንን የሚያደምቁ የሚያጠናክሩ ነገሮች ላይ እንስራ በሚል ነው። ቢኮዝ ህዝቡ መሰረታዊ የሆነ ቅራኔ የለውም፣ መሰረታዊ የሆነ ጸብ ጥላቻ የለውም። እርቅና ሰላምን ሊያወርድ በሚችል መንገድ ብናከብር ብለን ያሰብ ነው። ያንን ስናስብ የህዝብ ለህዝብ ግንኙነት ተጠናክሮ ባህሉ፣ ታሪኩ፣ እሴቱ፣ ህዝቡ አብሮ የመኖር እንትኑ ተጠናክሮ እንዲቀጥልም የማድረግ ኃላፊነት አለበት። በሲምፖዚየሙ በአዲስ አበባ የሚገኙ የኦሮሚያ ሴክተር መስሪያ ቤት ማኔጅመንት አካላት፣ አባገዳዎችና የሃይማኖት አባቶች ተሳታፊ ሆነዋል።